የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴና የዓለም የምግብ ፕሮግራም ስራ አስኪያጅ ዴቪድ ቢዝሊ በትላንትናው ዕለት በትግራይ ክልል ያደረጉትን ጉብኝትና የተደረጉ ስምምነቶችን በተመለከተ የክልሉ ጊዜያዊ አስተዳደር የኮሚዩኒኬሽንስ ቢሮ ኃላፊ እቴነሽ ንጉሰ ለአሜሪካ ድምጽ ማብራሪያ ሰጥተዋል። ያነጋገራቸው ሙልጌታ ጽባህ ነው። ዝርዝሩን በስልክ ልኳል። የኢፌድሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በትግራይ ክልል መቀለ ከተማ በትናንትናው ዕለት ጉብኝት ያደረጉ ሲሆን ጉብኝታቸው አስመልክቶ ገለጻ የሰጡን በክልሉ ጊዜያዊ አስተዳደር የኮሚኒኬሽን ቢሮ ኃላፊ ወይዘሮ ኢቴነሽ ንጉሰ ፕሬዝደንቷ በመቀለ ሃይደር ሪፈራል ሆስፒታል ያለው እንቅስቃሴ ማየታቸው ተናግረዋል። በዚህ ጉብኝታቸው ጾታዊ ጥቃት የደረሰባቸው ሴቶችን ጎብኝተዋል ተብሏል። ቀጥሎም የተጓዙት ከምዕራብ ትግራይ ተፈናቅለው በመቀለ ከተማ ቅሳነት ትምህርት ቤት ተብሎ በሚገኙ ተፈናቃዮች ነበር። በዚህ ትምህርት ቤት ያሉ ተፈናቃዮችም አይተዋል ብለውኛል። በቅሳነት ትምህርት ቤት በአካል ሄጄ ሰዎች ጠይቄ ነበር። ፕሬዚደንት ሳህለወርቅ መጥተው ነበር። የሴቶች ንጽህና መጠበቂያ ይዘው እንደነበረ፣ ሆኖም ግን ተፈናቃዮቹ ተቃውሞ እንዳልተቀበሏቸው ነግረውኛል። በዚህ ጉዳይ ለወይዘሮ ኢቴነሽ ጠይቄያቸው አዎ፣ ፕሬዚደንቷ የሴቶች ንጽህና መጠበቂያ ወይም ሞዴስ ይዘው ለተፈናቃዮቹ ጎብኝተዋል። ከተፈናቃዮቹ አንዷም ብዙ ንብረት ወድሞብናል፣ ተንገላተናል፣ ተዘርፈናል፣ ብዙ ችግር ደርሶብናል፣ ይህንንም ይዘውት የመጡ አንቀበልም ብለዋል በስሜት ብለውኛል። ፕሬዚደንቷን የህዝቡ ስሜት ተረድተው ሌላ ጊዜ ሌላ እገዛ ይዘን እንመጣለን ብለዋል ሲሉ ወይዘሮ ኢቴነሽ ተናግረዋል። ፕሬዚደንት ሳህለወርቅ ሌላ የጎበኙት በመቀለ ከተማ የሚገኝ የእህል ማከማቻ ማዕከል አንዱ ነው። ከከተማዋ የሀገር ሽማግሌዎች ጋርም መወያየታቸው ወይዘሮ ኢቴነሽ ነግረውኛል። በውይይቱ ተሳታፊዎች ብዙ ጥያቄዎች ማንሳታቸው ገልጸዋል። በተለይ የጸጥታ ጉዳይ ቅድሚያ ተሰጥቶ ሊሰራለት ይገባል ማለታቸው፣ በትግራይ የኤርትራ ሰራዊት አለ ወይም የለም የሚባል ክርክር ሳይገባ ቶሎ እንዲወጣ ነው የምንፈልገው። ሰው እየገደሉ ንብረት እየዘረፉ ብዙ ስቃይ እያደረሱ ነው፣ በአስቸኳይ ሊወጡልን ይገባል ማለታቸውም ተናግረዋል። እንዲሁም የሰብአዊ ድጋፍ መጠናከር አለበት፣ ረሀብ አለ፣ ሰው እየሞተ ነው። ስለዚህም ለህዝቡ ቶሎ እርዳታ ሊደርሰው ይገባል። የአማራ ኃይልም ከያዘው የክልሉ ቦታዎች እንዲወጣ ጠይቀዋል ብለዋል ወይዘሮ ኢቴነሽ። የባንክ አገልግሎትም በሁሉም አካባቢ ቶሎ ይከፈት የሚል ጥያቄዎች ከተሳታፊዎች መነሳታቸው ወይዘሮ ኢቴነሽ ተናግሯል። ፕሬዚደንት ሳህለወርቅም መልስ በሰጡበት ጊዜ ህዝቡ በነጻነት መናገሩ ደግፈዋል። እንዲሁም ካለው የጉዳዩ ውስብስብነት ችግሩ በአንድ ጀንበር የሚፈታ አይደለም ብለዋል። በትግራይ ያለው ችግር ለሁሉም ኢትዮጵያዊ እንቅልፍ የሚነሳ ጉዳይ ነው ብለዋል። የትግራይ ህዝብም ልቡ ደምቷል እና ሊታገዝ ይገባል ብለዋል። ይህ ችግር ተፈቶ ወደ አዲስ ምዕራፍ እንሸጋግራለን ማለታቸው፣ እንዲሁም የተነሱ ሁሉንም ጥያቄዎች ይዘው ለሚመለከተው አካል እንደሚያቀርቡ ገልጸዋል በማለት ወይዘሮ ኢቴነሽ ነግረውኛል። ሌላው ከወይዘሮ ኢቴነሽ ጋር ያወራነው ጉዳይ የዓለም ምግብ ድርጅት ዳይሬክተር ዴቪድ ቢዝሊ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጋር በመሆን ያደረጉት ጉብኝት ጉዳይ ነበር። በትግራይ ክልል ስላለው ሁኔታ በጊዜው አስተዳደሩ ገለጻ እንደተደረገላቸውና እንዲሁም በመቀለ ከተማ በሚገኘው የእህል ማከማቻ በመገኘት ጉብኝት ማድረጋቸው ወይዘሮ ኢቴነሽ ገልጸዋል። በጉብኝታቸው የዓለም ምግብ ድርጅት የማጓጓዣ ወጪ እንዲሸፍንና ለእናቶችና ህጻናት ደግሞ አልሚ ምግብ እንዲያግዝ ውይይት መደረጉ ተናግሯል። በኩሃን ደግሞ እርዳታ ለመቀበል የተዘጋጁ ሰዎች ማየታቸው እንዲሁም አልሚ ምግብ የሚቀበሉ እናቶችና ህጻናት መጎብኘታቸው ወይዘሮ ኢቴነሽ የትግራይ ክልል ጊዜያዊ አስተዳደር የኮሚኒኬሽን ቢሮ ኃላፊ ነግረውኛል። ለአሜሪካ ድምጽ ሙልጌታ ጽባህ መቀለም። የምርጫ ክልል ጽህፈት ቤቶችን በተሰጠው የጊዜ ገደብ ያላዘጋጁ የክልል መስተዳደሮች ወይም ክልሎች በሚቀጥሉት 3 ቀናት ውስጥ እንዲያዘጋጁ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። የእጩዎች ምዝገባ በተያያዘለት የጊዜ መርሃ ግብር መሰረት ጽህፈት ቤቶችን ባላሟሉ ክልሎች እንደሚካሄድም ቦርዱ አስታውቋል። መለስካቸው አመሀ ዝርዝር አለው። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ አመሻሹ ላይ ይፋ ባደረገው መግለጫ ቀደም ሲል በወጣው የምርጫ ጊዜ ሰሌዳ እንደተመለከተው ቦርዱ የተለያዩ ስራዎችን ሲያከናውን እንደቆየ ይዘረዝራል። ከዚሁ ጋር ተያይዞ በመላ አገሪቱ ምርጫውን ለማከናወን 633 የምርጫ ክልል ጽህፈት ቤቶችን ክልሎች እንዲያዘጋጁና አደራጅተው ለቦርዱ እንዲያሳውቁ በተደጋጋሚ ሲያሳስብ እንደነበረም መግለጫ ያስረዳል። ይሁንና የአፋር፣ የአማራ፣ የሲዳማ፣ የደቡብ ብሔሮች ብሔረሰቦችና ህዝቦች እንዲሁም የሶማሌ ጋሬ እንዳላሟሉ ታውቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የተደረሰበትን ውሳኔ አሳውቀዋል። እነዚህ ኃላፊነታቸውን ያልተወጡ ክልሎች በአፋጣኝ ኃላፊነታቸውን እንዲወጡ ቦርዱ ያሳስባል።
ይሄን ካላደረጉ ደግሞ ውጤቱ የሚሆነው እንዳለ በአጠቃላይ የምርጫ ሂደቱን የማናጋት ለምሳሌ አሁን የምናደርገው ነገር የእጩዎች ምዝገባ ነው። ከዛ በኋላ የመራጮች ምዝገባ አለ። ከዛ በኋላ ደግሞ በጣም በርካታ በሚሊዮኖች የሚቆጠር ምናልባት ወደ 100 ሚሊዮን የሚጠጋ የመራጮች ድምጽ መስጫ ወረቀት ማሳተም አለ። እነዚህን ሁሉ ነገሮች እንዳይፈጸሙ የሚያናጋ ተግባር መሆኑን አውቀው ይሄንን የህግ ግዴታቸውን ቦርዱ ባስቀመጠው ገደብ መሰረት በሚቀጥሉት 3 ቀናት ውስጥ አጠናቀው በፈጸም አለባቸው የሚል ውሳኔ ነው ቦርዱ ያስተላለፈው። ወይዘሪት ብርቱካን ጨምረው እንዳብራሩት አንዳንድ ክልሎች የተጠየቁትን ጽፈት ቤቶች እንዳዘጋጁ ቢገልጹም ተፈላጊውን ሁኔታ ያላሟሉ መሆናቸውን በምሳሌ ዘርዝረዋል። ለምሳሌ አፋርን ጋር ብንሄድ ሶማሌም አማራም በተወሰነ መልኩ ደቡብም ላይ የተወሰኑ ዞኖች ተጠናቋል የሚል መረጃ ደርሶናል። ግን ምንድነው ያ መረጃ የሚሄደው ከበብዙ ደረጃ መረጃ ልውውጥ ተደርጎ ከኛ ጋር ሄዶ ክልል ላይ ደርሶ ክልል ለዞን አስተላልፎ ሜቢ ወረዳ ላይ ያሉ ሐላፊዎች እንዲህ አይነት ነገር አለ። ስለዚህ እኛ የኦፕሬሽናችን ለማድረግና የቁሳቁስ እንቅስቃሴያችንም ሆነ የሐላፊዎች ምደባችንን ለማከናወን ቢሮ በትክክል መዘጋጀቱን ብቻ ሳይሆን አድራሻውንም የሚያስፈልግ ጥበቃ ያለው ስራው ሊሰራበት የሚችል ቢሮ መሆኑን ማረጋገጥ ስላለብን ያንዳንዶቹ መረጃ አልተቀበልነውም። እንዲሁ ተዘጋጅቷል ከመአለት ውጪ የቱ ጋር እንደሚገኝ በማን ቁጥጥር ስር ያለ ቢሮ እንደሆነ ወይም የማን ቢሮ እንደሆነ ወይም እንደዚህ አይነት መረጃ ስላልመጣልን ማለት ነው። ይሁንና የሚፈልገውን ዝግጅት ሁሉ አጠናቀው ጽፈት ቤት ያደረጁ የክልል መስተዳደሮች እንዳሉም የቦርዱ መግለጫ አመልክቷል። አዲስ አበባ ከተማ መስተዳደርን ጨምሮ ቤኒሻንጉል ጉሙዝ፣ ድሬዳዋ መስተዳድር፣ ጋምቤላ፣ ኦሮሚያና ሐረሪ ብሔራዊ ክልላዊ መንግስታት የምርጫ ክልል ጽህፈት ቤቶቻቸውን አደራጅተው ማጠናቀቃቸው ታውቋል። የቦርዱ ሰብሳቢ በዚሁ ክንውን አኳያ የቦርዱን ሌላ ውሳኔ ይፋ አድርገዋል። ያሟሉ ክልሎች አሉ። ከዚህ አንጻር አዲስ አበባ መስተዳድርን በጣም ልናመሰግን እንወዳለን። በጥቂት ጊዜያት ውስጥ የሚያስፈልጉትን ቢሮዎች በሙሉ ግማሽ አንዳንድ ቦታ ተከራይተውም ጭምር አዘጋጅተው ከነ ሙሉ መረጃው ሰጥተውናል። ሌሎችም እንግዲህ ድሬዳዋ፣ ሐረሪ፣ ቤንሻንጉል፣ ጋምቤላ በዛ መሰረት ጨርሰዋል ማለት ነው። ስለዚህ እነሱ በዚህ መንገድ አከናውነውት እያለ ሌሎቹ ባለማከናወናቸው ምክንያት እንዳለ የምርጫ የእጩ ምዝገባውን ሂደት ማስተጓጎል ያለብን አልመሰለንም። ስለዚህ በተዘጋጁት ቢሮዎች ላይ በተያዘለት ሰሌዳ መሰረት የእጩ ምዝገባችንን የካቲት 8 እንጀምራለን ማለት ነው። በአሁኑ ጊዜ በሙሉ ዝግጅት የሚቀጥለውን የምርጫ ሂደት ለማስተናገድ መጣበቅ የነበረባቸው 633 የምርጫ ክልል ጽህፈት ቤቶች ቢሆንም በመላ ሀገሪቱ በዚህ ደረጃ የተዘጋጁት 259 ብቻ መሆናቸውን መግለጫው ይጠቁማል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። ሁለተኛ ክፍል መልቀቂያ ፈተና ይሰጠን፣ የፖለቲካ እስረኞች ይፈቱ የሚሉ ጥያቄዎችን ይዘው ኦሮሚያ ክልል ያቤሎና ሻሸመኔ ከተሞች ውስጥ የተወሰኑ ተማሪዎች ዛሬ ሰልፍ ወጥተዋል። ያቤሎ ውስጥ ከፖሊስ ጋር በተፈጠረ ግጭት የአንድ ወጣት ህይወት ማለፉና የታሰሩም እንዳሉ ተገልጿል። ሪፖርተራችን ሙክታር ጀማል ያነጋገራቸው የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊው እርምጃው ተመጣጣኝ ነበር ብለዋል። ዝርዝሩን ሙክታር ያቀርበዋል። ያቤሎ ውስጥ ተማሪዎች ያደረጉት ሰልፍ የጀመረው ከጠዋቱ 1 ሰዓት ቀደም ብሎ ነበር። ተማሪዎቹ ወቅታዊ የፖለቲካ ጉዳዮችን ማንሳታቸውንና በብዛት ግን የ12ኛ ክፍል መልቀቂያ ፈተና በጊዜ እንዲሰጣቸው መንግስት አፋጣኝ እርምጃ እንዲወስድ መጠየቃቸውን ተናግረዋል። ከከተማዋ አካባቢዎችና ከከተማዋ ትምህርት ቤቶች የተሰባሰቡ ተማሪዎች መበተን የጀመረው ፖሊስ ኃይለ እርምጃ መውሰዱን ተከትሎ መሆኑን ቪኦኤ ያነጋገረው ሰው ገልጿል። መጀመሪያ ወደ 150 የሚሆኑ ተማሪዎች ሰልፍ ሲወጡ ወደ 30 የሚጠጉ ፖሊሶች መጥተው በድብደባ በተኗቸው። አንድ ሰው ሞቶ ሌሎች ላይ ጉዳት ደርሷል። ሟቹ ገልመ ደበሶ ደደቻ ይባላል። ሰልፍ ውስጥ የነበረ ሳይሆን ፖሊስ ተማሪዎችን እያባረረ ሲመጣ እሱ ከካቶሊክ የማደሪያ ግቢ አድሮ እየወጣ እያለ ነው አንድ ላይ የተገጣጠሙት። ከዛ ፖሊሶች ይዘው በድብደባ ብዛት እንዲሞት አደረጉት። ይህ ሰው በጥይት ሳይሆን ከድብደባ ብዛት ነው የተገደለው። ሌሎች ጉዳት የደረሰባቸው ጉዮ ጃርሶ፣ ገልገሎ ጃተኒ፣ ገልገሎ ሶሬ፣ ዲዳ ጎዳና፣ ገልገሎ ሁቃ፣ ጫኪ ጎዳና የምትባል ሴትና
ሌሎችም ብዙ አሉ። ይህንን ሰልፍ ተከትሎ የታሰሩ ሰዎችም አሉ። በግምት ከ60 እስከ 70 ይሆናሉ። እኛ ሰልፉን የወጣንበት ምክንያት የ12ኛ ክፍል ፈተና በጊዜ እንዲሰጠንና መንግስት ለጉዳዩ ትኩረት እንዲሰጥ ለመጠየቅ ነበር ነው ያሉት። ሌላኛው ተመሳሳይ ሰልፍ የተደረገው በሻሸመኔ ከተማ ውስጥ ሲሆን በስፍራው እንደነበረ ለቪኦኤ የገለጸው ሰው እንዲህ ብሏል። ትላንት ሻሸመኔ ላይ ሰላማዊ ሰልፍ ጀዋር መሐመድ አምዛ ቦረና በቀለ ገርባ ይፈት የሚል ተቃውሞ ነበር። በዛ ላይ የኦሮሚያ ልዩ ኃይል የሚባለው ተማሪዎች ላይ ብዙ ጉዳት አደረሰዋል። ከዛ ሰልፉ ተበታትኗል። ሰልፉ ከየት ተነስቶ ነበር ወዴት የሚሄደው? ሰልፉ ከትምህርት ቤት ነው ጀመርነው፣ አደባባይ አካባቢ ነው ጀመርነው። ከዛ ግራንድ ሮያል መባለው ፈላለ እዛ ስንደርስ ነው ፖሊሶች የመጡ፣ በባጃጅ ነው የመጡት። ከዛ ተማሪዎቹ ተበታተኑ። ቢያንስ 300 ሜትር ይሆናል በርዝመት። ስንት ተማሪ ይሆናል ሰልፉ ላይ የተሳተፈው? ወደ 400 ምደርስ ተማሪዎች ነው። ከዛ በኋላ ፖሊሶች ከመጡ በኋላ ምንድነው የሆነው? ተማሪዎች ላይ ተኩስ ጀመሩና ብዙ ተማሪዎች ሴቶች ላይ ትልቅ ጉዳት ደረሰና ብዙ ሴቶች ነው ተያዙት። ወደ 010 ፖሊስ ጣቢያ ነው ያደረሱ። ማን ነው ሰልፍ የጠራው ንገሩን ተብሎ በጣም ነው ጉዳት ያደረሱት ብዛኛ ሴቶች ላይ። ወደ ፖሊስ ጣቢያ ተወሰዱ ያልካቸው ሰዎች ስንት ይሆናሉ? 30 ምጠጉ ተማሪዎች ናቸው የተያዙት። እስካሁን አልተፈቱም እና አሁንም ዛሬ ጠዋት የሻሸመኔ መሰናዶ ትምህርት ቤት ፊት ለፊት ብዙ ፖሊሶች ነው ያሉት፣ እንትን መዛራ ይዞ ማለት ነው። በሁለቱም ከተሞች በተፈጠረው ሁኔታ ላይ ያላቸውን መረጃ ምላሽ እንዲሰጡን የአካባቢውን ባለስልጣናት ለማግኘት በተደጋጋሚ ያደረግነው ሙከራ አልተሳካም። በጉዳዩ ላይ ምላሽ የሰጡን የኦሮሚያ ክልል ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ ተማሪዎቹ የፖለቲካ ተልእኮ በመያዝ የወጡ መሆኑን ጠቅሰው ትምህርት ቤቶች የፖለቲካ ሳይሆን የእውቀት ማዕድ በመሆናቸው የጸጥታ ኃይሉ እንቅስቃሴውን በቁጥጥር ስር አውሏል ብለዋል። አቅመ ደካሞችን እንዳይበዘብዙ እንዳያጠፉ ህይወታቸውን ንብረታቸውን እንዳያጠፉ መከላከል ስለሆነ መንግስት ይህን ግዴታውን የመወጣቱን ይቀጥላል፣ ሊቀጥልበትም ይገባል። በተለይ በያቤሎ በተደረገው ተቃውሞ በሰው ህይወት ላይም አደጋ መድረሱን ሰውም መገደሉን የተነገረው ይህም በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት ምንድን ነው በተጨባጭ ያለው መረጃ? በያቤሎ አካባቢ አንድ የሁለተኛ አመት ተማሪ ከዩኒቨርሲቲው ዊዝድራውል ሞልቶ ወደ አካባቢ የተመለሰ ተማሪ ጉዳት ደርሶበታል። ተማሪው ላይ ጉዳት የደረሰው በጦር መሳሪያ ሳይሆን ከፖሊስ ጋር በነበረው ፊት እጅ ለእጅ ተያይዞ ነው የተጎዳው። የሞተው ማለት ሆነው ወይ ምን አይነት ጉዳት ተጎዳ ማለት የሞተው ነው? እሱም ከፖሊስ ጋር በገጠመው ግብግብ ነው ችግር የደረሰበት። ፖሊሱም ጉዳት ደርሶበት ሐኪም ቤት ነው ያለው። የተወሰደው እርምጃ ሚዛናዊ ነው አይደለም የሚለውን ከዚህ አንጻር መገምገም ይቻላል። ሌላኛው በሰልፉ ውስጥ የነበሩት ህግን ለማስከበር አንጻር የተወሰኑ ሰዎች ቁጥጥር ስር ሊውሉ ይችላሉ። መንግስት ህግና ስርዓትን የማስከበር ኃላፊነት አለበት፣ ዋና ተግባሩም እሱ ነው። ሁለተኛ የክልሉ መንግስት የኦሮሞ ህዝብ ለዘመናት ታግሎ ያገኘውን የድል ውጤቱን ነጣቂዎች አይሻም ማየት አይፈልግም። ሶስተኛ ደረጃ ትምህርት ቤቶች የእውቀት ግብይት ስርዓት የሚካሄድባቸው በመሆኑ በዚህ በትምህርት ቤት አካባቢ ጽንፈኛ ኃይል ተሰብስቦ ያዋጣኛል ብሎ እሱን ተልእኮ ሊያስፈጽሙ የሚችሉ ኃይሎችን አስተባብሮ የነገ ብቃቱን ተስፋውን ለማጥፋት የሚሞክሩ ኃይሎችን ያለምንም ምህረት የሚታገሉ መሆኑን ጋችን ገለው ይገባናል። ሰልፎቹ ማን እንደጠራና እንዳስተባበረ ከሰልፈኞቹ የተገለጸ ነገር ባይኖርም የክልሉ ጸጥታ አስተዳደር ቢሮ ኃላፊ ግን ከሰልፎቹ በስተጀርባ ሰሞኑን ህዝብ ለጠቅላይ ሚኒስትሩ ያሳየው ድጋፍ ያላስደሰታቸው በኢትዮጵያ ስም የሚንቀሳቀሱ ጽንፈኞችና ተምከተኞች፣ በሌላ በኩል ደግሞ የኦሮሞ ጽንፈኞች አሉበት ብለዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።